አሌይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጅ ተመልካቾቻችን ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው ዛሬም መደመጽ ያለበትን እጅግ ወሳኝ የሆነና አነጋጋሪ የሆነን መረጃ ይዤላችሁ ነው የቀረብኩት ማለትም በዚህ ሳምንት ውስጥ በዚህ ሶስት አራት አምስት ቀናት ውስጥ ይመስለኛል ያደረስኳችሁ አንድ መረጃ ነበር። ይህም ንግድ ባንክ ከመስከረም 21 ቀን 2017 ዓ.ም ጀምሮ አዲስ የምንዛሬ ማሻሻያ ያደረገ መሆኑን ወይንም ደግሞ አዲስ አሰራር ማድረጉን ይህንን የተሻሻለ አሰራር መመሪያ በወቅቱ ባንኩ ግልጽ አላደረገውም ነበር እናንተም ግልጽ ባለመደረጉ በርካቶች ኮሜንት ስታደርጉልን ነበር ታዲያ ይህን ንበተመለከተ በተመለከተ በዛሬ ውለት አዲስ መረጃ በእጅ ላይ ይገኛል ምናልባትም ይህ መረጃ ለብዙ ወገኖቻችን ሊጠቅም የሚችል መረጃ ይሆናል ብላችሁ ካሰባችሁ ሸርሸር ላይክ እያደረጋችሁ ለሁሉም እንዲሰራጭ ማድረጋችሁን አትርሱ በተጨማሪም ደግሞ የምንዛሬ ዋጋ ተመነንና የዋጋ ዝርዝርን በተመለከተ ወደ መጨረሻ ላይ የምናደርሳችሁ ሲሆን ፕሮግራሙን እስከ መጨረሻው ድረስ በትግስት እንድትከታተሉ እየጋበዝን በቀጥታ ወደ መረጃው አመራን ከሰሞኑን እንግዲህ ውድ የቻናል ቤተሰቦች ይህንን መረጃ ማድረሳችን ይታወሳል ማለትም ንግድ ባንክ አዲስ አሰራር መዘርጋቱንና ማሻሻያ ማድረጉን ተከትለው በምንዛሬ ላይ ማለት ነው በሰዓቱ ንግድ ባንክ መግለጫውን ሲያወጣ ግልጽ የተደረገ ነገር አልነበረም በዛሬ ዕለት ግን ማለትም አመሻሹን ያወጣው እነዛን የተደበቁ ነገሮችን ግልጽ እያደረገ መረጃ ነው በዛሬ ዕለት እጃችን ላይ የገባው ማለትም ከመስከረም 21 ቀን 2017 አመተ ምህረት ጀምሮ ተግባራዊ ያደረገ መሆኑ የምናውቀው ነገር ቢሆንም ግን ይህ ተግባራዊ ያደረጋቸው ዝርዝሮች ምንምን ናቸው የሚሉትን ደግሞ አሁን በዝርዝር የምንገልጽላችሁ ይሆናል ንግድ ባንክ ከመስከረም 21 ቀን ጀምሮ ተጨማሪ እሴት ታክስ የሚጣልባቸውን አገልግሎቶችን ዝርዝር አሳውቋል ባንኩ ተጨማሪ እሴት ታክስ የተጣለባቸው አገልግሎቶች በቅርንጫፍ ደረጃ የሚሰጡ የባንክ አገልግሎት ክፍያዎች በበይነ መረብ ወይንም ዲጂታል አማካኝነት የሚሰጡ የባንክ አገልግሎት ክፍያዎች ማለትም በምትሰጡት አይነት አገልግሎት ላይ ያለ የባንክ ቤት ክፍያዎች ላይ ጭማሪ ተደርጓል በተጨማሪ ተጨማሪም ደግሞ አለም አቀፍ የባንክ እና የብድር አገልግሎት አለም አቀፍ ባንክ አገልግሎት ማለት ወስተር ዩኒየንም ሁሉንም ይጨምራል ከውጭ ገንዘብ ስትልኩም ይህን አገልግሎት በምታገኙበት ጊዜ ከዚህ በፊት ከነበረው ላይ ጭማሪ ማድረጉን ነው የገለጸው በተጨማሪም የብድር አገልግሎትም ላይ ይህንን ጭማሪ ያካታል ማለት ነው ታዲያ ለአብነት እንደ ጠቀሰው ባንኩ ማለት ነው አንድ የባንካችን ደንበኛ ከኢቲኤም ማሽን አንድ ሺህ ብር ወጪ ቢያደርግ ከሚከፍለው መደበኛ ሶስት ብር ከአምሳ ሳንቲም ማለትም እንግዲህ ከዚህ በፊት ሶስት ብር ከአምሳ ሳንቲም ይከፈላል አንድ ብር ወጪ በሚያደርግበት ሰዓት ማለት ነው አሁን ላይ ግን ይህ ተጨማሪ እሴት ታክስ ሲጣልበት ቢያንስ 0.52 ሳንቲም ተጨማሪ እሴት ታክስ ይኖረዋል ማለት ነው ይህ ተጨማሪ ሲሆን አጠቃላይ ወደ አራት ብር ከ ሳንቲም አካባቢ ይደርሳል በሆኖ በአዲሱ አሰራር ማለት ነው ታዲያ ይህ ነገር እናንተ አዲስ መሆኑ ጋር ተያይዞ ያላችሁ ገንዘብ የሚቆርጠውና አካውንታቸው ላይ ያለውን ገንዘብ ጋር ምን ያክል እንግዲህ በየለቱ ይህንን አይነት ጭማሪ ሲቆረጥ ላይገባችሁ ስለሚችል ይህንን ከልብ ውስጥ ልታስገቡ ይገባል በማለት እንግዲህ ዋዜማ ሬዲዮ አመሻሹን መረጃውን አቀብሎናል በዛሬ ዕለትም የምንዛሬ ዋጋ ተመነንና የዋጋ ዝርዝርን በተመለከተ ንግድ ባንክን ጨምሮ የግል ባንኮች እለታዊ የምንዛሬ ዋጋቸው ምን ይመስላል የሚለውን ደግሞ አሁን ወደ እናንተ የምናደር ሲሆን በዛሬ ዕለት የኢትዮጵያ ንግድ ባንክ አንድ አሜሪካ ዶላርን በስንት ሲገዛ ዋለ በስንት ሲመነዝር ዋለ የሚለውን በዝርዝር ወደ እናንተ እናደ እንግዲህ ንግድ ባንክ በዛሬ ዕለት አ አሜሪካ ዶላርን 112 ብር ከ39 ሳንቲም ገዝቶ 123 ብር ከ63 ሳንቲም እየሸጠ መዋሉን መረጃውን ዕለታዊ የውጭ ምንዛሪ ተመን ሰንጠረጁ ላይ አስፍሮታል ዩናይትድ አረብ ኤምሬትን 30 ብር ከ60 ሳንቲም ገዝቶ 33 ብር ከ66 ሳንቲም እየሸጠ እንደሚውል እየሸጠ መዋሉንም እንግዲህ በሰንጠረጁ ላይ አስፍሯል የኩዌት ዲናርን 352 ብር ከ13 ሳንቲም ገዝቶ 38 9 ብር ከ00 ሳንቲም እየሸጠ ይገኛል የስዊስ ፍራንክን 127 ብር 17 ሳንቲም ገዝቶ 140 ብር ከ49 ሳንቲም እየሸጠ ይገኛል ይሮን 125 ብር ከ01 ሳንቲም ገዝቶ 137 ብር ከ51 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ከንግድ ባንክ ያገኘነው መረጃ ያመላክታል ሌላው እንግዲህ ዳሽን ባንክ ከግል የምንዛሬ መረጃ እሱ አለ በዛሬ ሁለት አንድ የአሜሪካ ዶላርን 12 ብር ከ95 ሳንቲም ገዝቶ 127 ብር ከ07 ሳንቲም እየሸጠ ይገኛል የእንግሊዝ ፓውንድን 138 ብር 86 ሳንቲም ገዝቶ 156 ብር ከ22 ሳንቲም እየሸጠ ይገኛል ዩሮን 122 ብር ከ48 ሳንቲም ገዝቶ 137 ብር ከ79 ሳንቲም እየሸጠ ይገኛል የካናዳ ዶላርን እንግዲህ 73 ብር ከ87 ሳንቲም ገዝቶ 83 ብር 1 ሳንቲም እየሸጠ ይገኛል ዩናይትድ አረብ ኤምሬትን ደግሞ በ27 ብር 83 ሳንቲም ገዝቶ 31 ብር ሳንቲም እየሸጠ ይገኛል የሳውድ ሪያልን ደግሞ 27 ብር 24 ሳንቲም ገዝቶ ብር ሳንቲም እየሸጠ እንደሚገኝ ከዳሽን ባንክ ያገኘ ነው መረጃ ያመላክታል ሌላው እንግዲህ ንብ ባንክ ነው በዛሬ ሁለት አንድ ዶላርን ከፍተኛው እሱ ነው 113 ብር ከ04 ብር ከ እየ እየሸጠ ይገኛል የእንግሊዝ ፓውንድን 149 ብር ከ61 ሳንቲም ገስቶ 167 ብር ከ57 ሳንቲም እየሸጠ ይገኛል ዩሮን 125 ብር ከ04 ሳንቲም ገስቶ 140 ብር ከ05 ሳንቲም እየሸጠ ይገኛል የሳውዲ ሪያልን ደግሞ 30 ብር ከ11 ሳንቲም ገስቶ 33 ብር ከ72 ሳንቲም እየሸጠ ይገኛል ዩናይትድ አረብ ኤምሬትን 30 ብር ከ77 ሳንቲም ገስቶ 34 ብር كاربا سد سنتيم اي شتاء اي قنال እንግዲህ ሌላው ደግሞ ከኦሮሚያ ባንክ አንድ አሜሪካ ዶላርን 112 ብር 46 ሳንቲም ገስቶ 27 ብር ከ46 ሳንቲም እየሸጠ እንደሚገኝ ኦሮሚያ ባንክ በዛሬው ለት መረጃውን አውጥቷል ዩናይትድ አረብ ኤምሬትን 30 ብር 61 ሳንቲም ገስቶ 34 ብር ከ70 ሳንቲም እየሸጠ ይገኛል የሳውዲ ሪያልን ደግሞ 29 ብር ከ94 ሳንቲም ገስቶ 33 ብር ከ93 ሳንቲም እየሸጠ ይገኛል ይገኛል የኩዌት ዲናርን 366 ብር ከ97 ሳንቲም ገዝቶ 415 ብር ከ92 ሳንቲም እየሸጠ እንደሚገኝ ከኦሮሚያ ባንክ ያገኘነው መረጃ ሲያመላክት የእንግሊዝ ፓውንድን 147 ብር 5 ሳንቲም ገዝቶ 167 ብር ከ18 ሳንቲም እየሸጠ ይገኛል ዩሮን 123 ብር ከ44 ሳንቲም ገዝቶ 139 ብር 9 ሳንቲም እየሸጠ መዋሉን ዕለታዊ ምንዛሬ ዋጋ ከኦሮሚያ ባንክ ያገኝነው መረጃ ይህንን ይመስላል ቪዲዮን ላይክ ሸርሸር እያደረጋችሁ ለወዳጅ ዘመድ አድርሶልን እያል እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ Settan beli lah video sekali lagi nanti. Wassalamualaikum